አንተን የመሰለ ሌላ ሰው ቢኖርም ላይኔ ሞላል እንጂ ለነፍስ አይዘምርም ጠረንክን ለምጄ እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት በፍቅር በደስታ ልኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮር ይበል ጥያቄ ከኔ ጋር ወደፊት ለመኖር 1 ሚሊዮን ብር ይሰጣል ብትባልና ከዓለም አንደኛ ቆንጆች ጋር ለመኖር ደግሞ 10 ሚሊዮን ብር ይሰጣል ብትባል ከማን ጋር ትመርጣለህ? ካንቺ ጋር 1 ሚሊዮን ብር። ስለዚህ የዓለም አንደኛ ቆንጆች ማን ናት? ኦ ፋክ ማን ናት? አንቺ Get out! I want to be. I'm hugging you. Here, come here. Come here. ይሄ ጨዋታ ለባለ ትዳሮች ብቻ ነው። ማን ነው ባለሙያ? ማን ነው እንቅልፋም? ማን ነው ብዙ ብር የሚያጠፋው? ማን ነው ቀበጥ? ማን ነው ጎበዝ ማሳጅ የሚያደርገው? ማን ነው አስቂኝ? ማን ነው ሲተኛ የሚያንኮራፋው? ማን ነው ቶሎ የሚያረጃው? When I look at you, I can feel it, and I look at you and I'm home. Please, I don't want that to go away. አንተን የመሰለ ሌላ ሰው ቢኖርም ላይኔ ሞላል እንጂ ለነፍስ አይዘምርም ጠረንክን ለምጄ እንደ ናርዶስ ሽቶ ሌሊቱ ትናንትናው ደጋ ነበር ከልቤ ውስጥ የተደበቀው ነጫነጭ ጀመር ውዴ አይንሽን ሳታው ይህንን ጸባይ ታዲያኔ እንድልመደው ደሞ ስናፍቅ ምን ሆኒ ሆን ካላገኘሁሽ ደስተኛ ማንሆን ዞሎ ድረሺ እንዳልከፋ እናፍቃለሁ የኔ ተስፋ ፍቅሬ ነይ ቶሎ ቆንጆ ነይ ቶሎ የህይወት መጀመሪያ የረሳው በጭንቀቴ ፊቴ በእንባ እንዳይታጠብ በደስታ የሞላ ቤቴ